እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌቲው። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የዝልዝል ጥብስ ደረቅ ያለ ግን ገባ ብሎ የወጣ ለስላሳ ቆንጆ ጥብስ ሬስቶራንት ብዙ ጊዜ ሄደን የምንበላው በቤታችን ውስጥ እንዴት እንደምንጠብስ ለማሳየት ነው። ዛሬ ደግሞ ትልቁ መልእክቴ በአለም ላይ ላሉ እናቶች በሙሉ እንኳን ለእናቶች ቀን አደረሳችሁ። በተለይ የኢትዮጵያ እናቶች ትልቅ ክብር ይገባናል። እናት ነን። ውጪ ሰርተን እንደማንኛውም ሰው ሰርተን እንመጣለን። ቤታችን ውስጥ ደግሞ በተለይ ከኢትዮጵያ ውጪ የምንኖረው እንደ ሰራተኛም ነን፣ እናት ነን፣ ሚስት ነን። የውጪ ደግሞ ሄደን ስራ እንሰራለን። አይዟችሁ በርቱ። እናት የሆናችሁ በሙሉ መልካም የእናቶች ቀን። ዛሬ ደግሞ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ። እሺ ያው ስለዚህ እሳታችን በጣም ኃይለኛ ላይ መሆን አለበት። ዘይታችን ከፍ ያለ መሆን አለበት። በጣም መጋል አለበት። በርና መስኮት መክፈት አለብን። ለጤና አደገኛ ነው ለህይወት። ያው አዋዜው በዚህ በእንጀራም ብቻውንም እንደፈለግን መመገብ እንችላለን። ይሄን ይመስላል። እሺ ስጋውን እንደዚህ ዝልዝል ካደረኩ በኋላ እዚህ ጋር ድንብላል ግማሽ ማንኪያ፣ ነጭ ሽንኩርት ፓውደር ግማሽ ማንኪያ፣ ቁንዶ በርበሬ ግማሽ ማንኪያ፣ ጨው አንድ ከግማሽ የሻይ ማንኪያ ማለት ነው። አንድ ከግማሽ የሻይ ማንኪያ፣ እነዚህን ግማሽ ግማሽ የሻይ ማንኪያ፣ ኮረሪማ አንድ የሻይ ማንኪያ፣ እሺ አንድ የሻይ ማንኪያ የጥብስ ቅጠል ደረቁን ፓውደሩን ማለት ነው። እሺ አሁን ደግሞ እዚህ ጋር ሶይ ሶስ አለኝ። ሁለት የሾርባ ማንኪያ ነው ይሄ። እዚህ ጋር ደግሞ ስቴክ ሶስ አለኝ አንድ ጨምራለሁ። እቺ 7.5 ናት። ዘይት አንድ የሾርባ ማንኪያ ብቻ። ዘይት ውስጥ ገብቶ ስለሆነ የሚጠበሰው እንዳይበዛ ማለት ነው። አሁን ይሄንን በደንብ አድርጌ ቀላቅለዋለሁ መጀመሪያ። እሺ ነጭ ሽንኩርት ፍራሹን ደግሞ 3 ራስ ጨመርኩ። እሺ እንደዚህ በደንብ ከቀላቀልን በኋላ ከድነን ከግማሽ ሰዓት በላይ ቢቀመጥ ጥሩ ነው። ካነሰ ግማሽ ሰዓት ከድነን እናስቀምጠዋለን ማለት ነው። እሺ በጣም የጋለ ውስጥ ነው ማረገው። ይሄን ስንጠብስ
በጣም የጋለ ውስጥ ነው ማረጋው ስንጠብስ መስኮትና በራችንን መክፈት አለብን እንደነገርኳችሁ ይሄን ስንጠብስ በርና መስኮት ቢያንስ አጠገባችን ያለውን ብንከፍት ጥሩ ነው ከዚህ በፊት የሸክላ ጥብስ ጠብሻለሁ ግን እንደዚህ አይደለም ባንዴ ጭምር ካደረግነው የስጋው ውሃ የስጋው ቅዝቃዜ ምናምን ያበርደዋል እሳቱ እና ትንሽ ስናቆየው ተክተክ እንደማረግ ነገር ስናረገው እንደዚህ አይመጣም እንደዚህ በደንብ የሚመጣው በጣም የጋለ ውስጥ ገብቶ ነው መውጣት ያለበት ገባ ብሎ ነው መውጣት ያለበት እና አንዳንድ ሰዎች እንዳንቺ አልደርቅልን አለም ስላሉኝ ነው አሁን ስጠብስ ደግሜ ማሳያችሁ ያሁኑ ራሱ ከቀድሙ ትንሽ በዛ ስላለ እዩ እና ገባ ብሎ እንዲወጣ ነው ማድረግ ያለብን በጣም በመሃል አሁን ይሄን ጠብሼ ሲጨርስ ትንሽ መልሶ ጋር እንዲል አደርገዋለሁ ማለት ነው ባንድ ጊዜ ሁሉንም አላደረኩትም አሁን ደግሞ ሰጣዋለሁ ትንሽ ጊዜ መልሶ ዘይት ጋር እንዲልልኝ በዚህ ጋር ከሰል ውስጥ ያለው ሸክላን ያቀረብኩት እንደነገርኳችሁ ከሰል ሲኖር መጠንቀቅ አለብን የሆነ ከለር እስከሚያመጣልኝ ነው የምጠብቀው እሺ ያው ስለዚህ እሳታችን በጣም ኃይለኛ ላይ መሆን አለበት ዘይታችን ከፍ ያለ መሆን አለበት በጣም መጋል አለበት በርና መስኮት መክፈት አለብን ለጤና አደገኛ ነው ለህይወት ያው አዋዜው በዚህ በእንጀራም ብቻውንም እንደፈለግን መመገብ እንችላለን ይሄን ይመስላል
የዛሬው ቪዲዮ ይሄንን ይመስል ነበር በሌላ ቪዲዮ እስከምንገናኝ ድረስ በእያላችሁበት ሰላማችሁን ያብዛልኝ ቻው